አሰላሙ አለይኩም ወረመቱላሂ ወበረካቱ የተወደዳችሁና የተከበራችሁ የሀሩን ሚዲያ ተመልካቾቻችን እንደምን ውላችኋል እንደምን አምሽታችኋል የዕለቱን ልዩ ዜና ይዘንላችሁ መጥተናል በሰሜን አሜሪካ የሚገኙ የስልጤ ተወላጆች በስልጤ ዞን ቅበት ከተማ ና በአጠቃላይ በስልጤ ህዝብ ላይ እየደረሰ ያለው ጥቃት በተመለከተ መግለጫ አወጡ በሰሜን አሜሪካ የስልጤ ተወላጆች በጋራ በመሰባሰብ ና በመነጋገር በወቅታዊ ጉዳይ ላይ ያወጡት መግለጫ አሩን ሚዲያ ደርሶታል እንደሚከተለው እናቀርብላቸዋለን አብሯችሁን ሆኖ መልካም ቆይታ በስልጤ ዞን ቅበት ከተማና ና በአጠቃላይ በስልጤ ህዝብ ላይ እየደረሰ ያለውን ጥቃት በተመለከተ ከሰሜን አሜሪካ የስልጤ ተወላጆች የተሰጠ የአቋም መግለጫ ዞን ቅበት ከተማና ና በአጠቃላይ በስልጤ ህዝብ ላይ እየደረሰ ያለውን ጥቃት በተመለከተ በሰሜን አሜሪካ የስልጤ ተወላጆች የተሰጠ የአቋም መግለጫ በሰሞኑ በማዕከላዊ ኢትዮጵያ ክልል በስልጤ ዞን ቅበት ከተማ በአጠቃላይ በህዝባችን ላይ የተቃጣውን ትውልድን የማጥፋት ጥቃት እየተባባሰ መቀጠሉን ሁሉም ህብረተሰብ ክፍል በደንብ የተገነዘበውና ጉዳዩም የአደባባይ ሚስጥር ከሆነ የተወሰኑ ሳምንታት ማሳለፉ የሚታወቅ ሲሆን ችግሩ ከተከሰተ ግን በርካታ ውራቶች አስቆጥረዋል እንደሚታወቀው የችግሩ መንስኤ የሆነው ቀደም ብሎ ከመጋቢት ወር 2015 ጀምሮ በስልጤ ዞን በቅበት ከተማ በሚገርም ሁኔታ ሙስሊም ወጣት ሴት ተማሪዎች ብቻ ተለይተው በትምህርት ገበታቸው ላይ እያሉ በተሰራባቸው ድግምት ሲህር ምክንያት ራሳቸውን የሚስቱና የአይምሮ ህመምተኞች ቁጥር እለት ከእለት ከፍ እያለ ከ250 በላይ እያሻቅበ በመምጣቱ ትምህርት ቤቶቹ በወቅቱ በተገቢው መንገድ የትምህርት ሂደቱን ለማካሄድ ስላልቻሉ የትምህርት ስርዓታቸውን በማቋረጥ ከናካቴው ትምህርት ቤቶቹ ሙሉ በሙሉ ለመዝጋት መገደዳቸው ይታወቃል ብሏል የስልጤ ተወላጆች በሰሜን አሜሪካ ባወጡት መግለጫ ይህ ችግር ከተከሰተበት ጊዜ አንስቶ ልጆቻቸው በዚህ በሽታ የተጠቁባቸው ቤተሰቦችና አካባቢው ከሁሉም ሃይማኖቶች የተውጣጡ የአገር ሽማግሌዎች ጉዳዩን ባላቸው የካበተ ባህላዊ ስርዓት መሰረት ለመፍታት እህት በማድረግ የችግሩን ምንጭ በማጣራትና መፍትሄውን በመምከር ላይ ያሉ ፖሊሶች በህገወጥ መንገድ በመስጊድ ውስጥ በተለያዩ ቦታዎች ለህመምተኞቹ መፈወሻ እንዲያገለግሉ የተቀመጡትን ድምፅ ማጉሊያዎች በኃይልና ንቀት በተሞላበት ሁኔታ በመነቃቀል እንዲሁም በወቅቱ የመስጊዱን ወንድምና እህቶች ክብር በነካና የተቀደሰውን ቦታ ባላከበረ አካሄድ ከነጫማቸው ገብተው አላስፈላጊ ረብሻ ፈጥረዋል በወቅቱም በተነሳው ግርግር ፖሊሶቹ ተኩስ በመክፈት የወጣት አብዱልፈታህ ሙዲን ህይወት ቀጥፈዋል እንዲሁም በርካታ ሌሎች ንጹሐንን በግፍ አቅስለዋል በተጨማሪም የተከበረውን መስጊድ በመድፈር የመስጊዱን ሚናራ ላይ ተኩስ በመስከት በመክፈት ህዝበ ሙስሊሙን በማሸበር በከፍተኛ የስነልቦና ጉዳት ላይ እንዲወድቅ በማድረግ ግጭቱን ወደ ሀገርና ሃይማኖታዊ ይዘት እንዲኖረው ለማድረግ ጥረዋልም ሲሉ ድርጊቱን ኮንነዋል በሰሜን አሜሪካ የሚገኙ የስልጤ ተወላጆች ባወጡት መግለጫ አያይዘውም አንዳንድ ሃይማኖታዊ ግዴታቸውን የዘነጉ የኦርቶዶክስ ሃይማኖት አባቶችና ኃላፊዎች በቅበት አካባቢ የተፈጠረውን ችግር ምንጩንና መነሻውን ምክንያቱን ሳያጣሩና በህዝባችን ላይ የደረሰውን የሰው ህይወት መጥፋትና በርካታ የቆሰሉ እያሉ ጉዳቱንና ችግሩን በማሳነስ በመቶዎች የሚቆጠሩ ሴት ልጆቻችንና ቤተሰቦቻቸው እየደረሰባቸው ያለውን ስነ ልቦናዊና ማህበራዊ ቀውስ በማጣጣልና በሐሰት ላይ የተመረኮዘ ተማሪዎች በትምህርት በመውደቃቸው ተበልጠናል በሚል የተፈጠረ ችግር ነው በማለት በሚዲያ የስልጤ ህዝብ ላይ ሀላፊነት የጎደለው የጥላቻ ንግግር ማስተላለፋቸው በጣም የሚያሳዝንና ህዝባችንን የሚያስቆጣ ሁኖ አግኝተነዋል ስለሆነም እኛ በሰሜን አሜሪካ የምንገኝ የስልጤ ተወላጆች ይህንን ሀላፊነት የጎደለው የጥላቻ ንግግር አጥብቀን የምንቃወም መሆናችንን እንገልጻለን ብለዋል በሰሜን አሜሪካ የሚገኙ የስልጤ ተወላጆች ባወጡት መግለጫ እነዚህ አንዳንድ የኦርቶዶክስ ሃይማኖት አባቶች ያሰሙት የሐሰት ንግግር አብሮና ተከባብሮ የሚኖረውን የክርስትናና የስልምና ሃይማኖት ተከታይ ህዝብ ላይ ሊያስከትል የሚችለውን ችግር ቀላል እንደማይሆን ከግምት ውስጥ በማስገባት እንደ ሃይማኖት አባትነታቸው በአካባቢ ያለውን እውነታ በማጣራት የርምት ንግግር እንዲያደርጉ እንጠይቃለን የአካባቢው መስተዳደር በቀን 3112015 በተነሳ ወረብሻ ህይወቱ ያላግባብ ያለፈውን የወጣት አብዱልፈታህ ሙዲን ገዳይና ንጹሐንን በጥይት ያቆሰሉና ጉዳት ያደረሱ በሙሉ ተይዘው ለህግ እንዲቀርቡ አጥብቀን እንጠይቃለንም ሲሉ በዚሁ መግለጫቸው ላይ አሳስበዋል የጉዳዩ መንስኤ የሆነው በትምህርት ገበታ ላይ ጥቃት ደርሶባቸው ከትምህርት ገበታቸው የተገለሉ በመቶዎች የሚቆጠሩ የወደፊት የኢትዮጵያ ተስፋ የሆኑት ህሙማን እህቶቻችን ጤንነት በጣም እያሳሰበን ስለሆነ ጉዳዩ በዞንና በክልል ብሎም በፌዴራል በተቋቋመ ኮሚቴ ታይቶ ተገቢውን ህክምና ተደርጎላቸው ወደ መደበኛ የትምህርት ገበታቸው ሰላም እንዲመለሱ የሚመለከተ የመንግስት መስተዳደር ና የትምህርት ቢሮ አስፈላጊውን ድጋፍ እንዲያደርግ እንጠይቃለን በመጨረሻም የሚመለከተው የመንግስት አካል እንዲህ አይነት ችግር ዳግም እንዳይፈጠርና የመማር ማስተማር ሂደት እንዳይስተጓጎል ቦጣ ሴት ተማሪዎች ላይ ድግምት የሰሩትን በሙሉ ለፍርድ አቅርቦ አስፈላጊውን ቅጣት እንዲያገኙ እንዲያደርግ አጥብቀን እንጠይቃለን በገሃድ እንደሚታወቀው የስልጤ ህዝብ በሄደበት በጋር እንደሚታወቀው የስልጤ ህዝብ በሄደበት ሁሉ ስራ ወዳድ ና ከሌሎች የአገሪቱ ህዝቦች ጋር በሰላም በፍቅር በመዋደድ ና በመተባበር እየኖረ ያለ ና ወደፊትም የሚኖር ህዝብ ነው የስልጤን ህዝብ የሐሰት ትርክት በመንዛት ያለቦታው ስም የሚሰጡትን በሙሉ እጃቸውን ከህዝባችን ላይ እንዲያነሱ አጥብቀን እንጠይቃለን ሰላም ለሀገራችን ኢትዮጵያ ሰላም ለሀገራችን ህዝቦች ሰላም ለስልጤ ህዝብ በሰሜን አሜሪካ የስልጤ ተወላጆች የተከበራችሁና የተወረዳችሁ ተመልካቾቻችን ቀደም ሲል የተከታተላችሁት በሰሜን አሜሪካ የሚገኙ የስልጤ ተወላጆች ያደረሱንን መግለጫ ነበር ያደረሱን መረጃ እጅግ አድርገን እናመሰግናለን ወሰላሙ አሌይኩም ወረመቱ